ያሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ በደላችው ከቶ አትምዱ ካደዛሽ እስካልኮርቅን እናሽከርክር ተጠንቅቀን ድካም ክንፍ ማሳቢዞ አይታሰብ ፍጹም ጉዞ መንገድ ለአንድ ሀገር እድገት ከፍተኛ አስተዋጽኦ ከሚያበረክቱ መሰረተ ልማቶች መካከል ይጠቀሳል። ለዚህም ነው ለመንገድ መሰረተ ልማት ከፍተኛ በጀት ተበጅቶ በተለያዩ ቦታዎች ግንባታ የተከናወነ የሚገኘው። መንገድ ህይወትን ቀላል በማድረግ ኑሮን ማቀላጠፍ ያስችላል። ይህ ሁሉ የሚሆነው ግን መንገዶች ለታለመላቸው ዓላማ ሲውሉና በአግባቡ ስንጠቀማቸው ብቻ ነው። ሰላም ጤና ስትል ውድ የትራፊክ ደህንነት ፕሮግራም ተመልካቾቻችን፣ በመንገዶቻችን አስተዋጽኦ የምንሰማቸው በርካታ የምስራቾች ቢኖሩም በመንገዳችን ላይ የሚከሰተው የሰው ሞት፣ የአካል ጉዳትና የንብረት ውድመት ቁጥሩ ቀላል አይደለም። ለአደጋው መከሰት በዋናነት የአሽከርካሪ ጥፋትና የባህሪ ችግሮች ጎልተው ቢጠቀሱም ጥቂት አበርክቶ ያላቸው ቢሆኑም ውጫዊ ምክንያቶችን በማንሳት የእርምት እርምጃ እንዲወሰድባቸው ማመላከት ተገቢ ነው ብለን እናምናለን። በመንገዳችን ላይ ለተሽከርካሪም ሆነ ለእግረኞች እንቅስቃሴ እንቅፋት የሚሆኑ በርካታ ነገሮችን እንመለከታለን። በዛሬው መሰናዷችን የምንቃኘው ግን በተለያዩ የከተማችን አካባቢዎች በመንገዳችን ላይ የምናገኛቸው ጎሚስታዎች በተመለከተ ይሆናል። አብራችሁን ቆዩ። የሰው ልጅ ማልዶ የለት ጉርሱን ፍለጋ ከላይታይ ሲዳክር በድንገት በተሽከርካሪ አደጋ ህይወቱ እንዲያልፍና የአካል ጉዳት እንዲደርስበት ከሚያደርጉ ምክንያቶች መካከል በሌሎች ሰዎች ግዴለሽነት የሚፈጸሙ ህገወጥ ተግባራት ተጠቃሽ ስለመሆናቸው የቦሌ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ዲቪዥን ኃላፊ ምክትል ኢንስፔክተር ባይሉ ታፈሰ ገልጸዋል። አደጋ ከሚበዛባቸው መንገድ አብዛኛው እግረኛ ነው ወደ አስፋልት እየገባ አደጋ እየደረሰበት ያለው። የነዚህ አደጋ ወደ እግረኛ የሚሄዱት ምንድናቸው ብለን ለመለየት ሞክረናል። ባለድርሻ አካሉ በሰጥ በሚፈጥራቸው ክፍተቶች በተለይ ጎሚስታ የመንገድ ላይ ንግዶች ወይም ዛካይ የሽያጮች ጎማ መለወጥን ብለው እንደገና ደግሞ እዛ ማካይ የመንገድ ላይ በጣም በጠባብ ቦታ የጋራጅ ቦታ መስጠት፣ ይሄም አንዱ ለትራፊክ አደጋ የሚደረሰባቸው መሆኑ በቁጥር ማየት የሚቻሉ ነገሮች ናቸው። ህጋዊነትን የጣሰ ተግባር ለመፈጸም አንዳንድ አስገዳጅ ሁኔታዎች ቢገጥሙም ተግባሩን የሚፈጽሙ ግለሰቦች ግን ህገወጥነታቸውን አይክዱም። በተለይ ከጎሚስታ ስራ ጋር ተያይዞ እየታየ ያለውን ችግር እልባት እንዲያገኝ የእግረኛና የተሽከርካሪ እንቅስቃሴ በማያውክ መልኩ ሊፈጸም እንደሚገባ በጎሚስታ ስራ ላይ ተሰማርተው የሚገኙት አቶ ተመስገን ተስፋና አቶ ግሩም ማዕረግ ተናግረዋል። ሌሎች የመንገድ ተጠቃሚዎችም በዚህ ዙሪያ መሆን አለበት ያሉትን ነግረውናል። አስፋልት ዳር መስራት ተገቢ አይደል? ጎሚስታውም አንዳንድ ነገር ለሰው ማሰለፊያ ያለ ኮብልስቶንም አለማዝጋት፣ ኮብልስቶንም አለማዝጋት ጫፍ ላይ አሁን እቺ ትያያታ እዚህ ላይ ካረካት ጓማ ያው ማለፊያ አለ ማለት ነው። እዚህ መኪና ሲመጣም ክራውድ ሲሆንም መጠንቀቅ። አብዛኛው ክራውድ የሚሆነው ለምሳሌ በመግቢያ ኮንክ ጠንቀቅ ብለ፣ በመውጫ ኮንክ ደግሞ ተጠንቀቀ መስራት። ያው እንደዚህ መንገድ ላይ የሚሰሩ ጎሚስቶች አብዛኝ በፊትም እኔ ማቃቸው ለትራፊክ አደጋ ይጋለጣሉ። እሱን ያው ጥንቃቄ ማድረግ ነው እንጂ ያጋለጣሉ አያጋለጥም አይባልም። ማለት ሌላ ቦታም ስንሰራ እንደዚህ የሚያጋልጥ ቦታዎች አሉ። ቦታ ይወስነዋል። አንደኛ ጎማ ስትፈታ ገባ ብለህ ካልፈታ ያው አደጋ አለው። ለእግረኛ ቅድሚያ ንስ በየበታ ተፊያ
መንገዶችን ብዙ ያስቸግራሉ። የእግረኛ መንገድ የማይኖርም አብዛኛው ቦታ ላይ እግረኛው በአስፋልት ላይ ሲሄድ ነው የሚታየው አብዛኛው ማለት ነው። ስለዚህ ያው ከአሽከርካሪዎቹም ከእግረኞቹም ጥንቃቄ እንደሚያስፈልግና ያንን አደጋ ልንቀንስ እንችላለን ብዬ አስባለሁ። የሚያደርሰው የትራፊክ አደጋ በጣም ከፍተኛና እስከ ሞት አደጋ የሚያደርስ ነው። አካል ጉዳት ነው። ምክንያቱም የእግረኛ መንገዱ በህገወጥ ጋራጅና ጎሚስታ ከተያዘ ያው እግረኛው መሃል ገብቶ ስለሚሄድ ለአደጋ የመጋለጥ እድሉ በጣም የሰፋና ከፍተኛ የትራፊክ አደጋ የሚደርስበት ሁኔታ ነው ያለው። ስለዚህ እነዚህን ነገር ለማስወገድ በተለይ ከትራፊክ እና ከባለድርሻ አካላት በመቀናጀት በተለይ እነዚህ ህገወጥ ጋራጅና የመንገድ ላይ ጎሚስታ የሚወገድበትን ሁኔታ ቢመቻች አደጋውን ለመቀነስ ትልቅ አስተዋጽኦ አለው ላሉ እዚህ ጋር ምቾት ስለሌለው ግዳጅ ያለ አማራጭ ሹፌሩ ፍሬን ይዛል ብለህ መሀል አስፋልት ለገባ ተችላለህ። የሰው ልጅ ፍጹም አይደለምና በዛ መሀልም ትልቅ አደጋ ይደርሳል። ስለዚህ ሳትፈልገው ነው መሀል አስፋልት መገበው ፈልገው አይደለም። አሁን ይኸው ለምሳሌ እቺ ጎሚስታ ቀብ ታያት እዚህ ጋር እግረኛ ነው። አሁን ማኪና በሚጨናነቅበት ሰዓት በጣም አሸጋሪ ነገር ነው። ጎማቸው ውጭ ነው የሚሰሩት። ጎማ ለማሰራት ደግሞ የምጥቀው ጎሚስታ በትክክል ያው አገልግሎት ይሰጣል፣ ይጠቅማል። ጎማ ሲተነፍስም በአግባብ በቅርብ እንድታገኝ ያደርግ። ግን ከመንገድ ወጣ ያለ ቢሆን በተለይ ከዚህ ከመስመር አዲስ አበባ ውስጥ ካለው መስመር ላይ ወጣ ገባ ያለ ቢሆን በነፃነት ገብተህ ታሰራለህ። እነሱ በነፃ አንዳንዴ እኮ ጎማ ለመለካት እንኳ ሳያውቁ አስፋልት ውስጥ ይገባሉ። እውነት ለመናገር ለትንሽ ነው አንዳንዴ የሚያመጡት። እና ይሄ ያው ትኩረት ቢደረግበትና ከአስፋልት ውጭ ቢሆንና አገልግሎት ቢሰጡ ብዬ አስተያየት ሰጣለሁ። በመንገዳችን ህይወት እንዳይጠፋ አካል እንዳይጎድልና ንብረት እንዳይወድም የምስራች እንጂ መርዶ እንዳንሰማ በየድርሻችን የሚጠበቅብን ኃላፊነት ልንወጣና ጥንቃቄ ልናደርግ ይገባል። ይህን አደጋ ለመከላከል በተለይ ጎሚስታዎች ማድረግ ያለባቸው በተሰጣቸው ቦታ ወይም ከእግረኛ ማቋረጫ ውጭ በሆነ መንገድ ቢያስተናግዱ አደጋውን ይቀንሳል። አሽከርካሪዎችም በእነዚህ በተባሉት ቦታዎች ላይ በተለይ የእግረኛ መንገድ ላይ እነዚህ መታጠፊያና ከርቦች ላይ ጎማ ባያስጠግኑና በተፈቀደለት ወደ ውስጥ ገባ ብለው ጎሚስታ ቢያደርጉ ያው አሁን እኔ ከቦታው አቋያ እኔ ጎማ ስፈታ ወይም እንደ ጎማ ስለካ ቦታ ስዬ ነው የምለካ። ማለት ገባ አድርጌ ነው ከአስፋልት ወጣ አድርጌ ማለት ነው። አሽከርካሪያ ድንገት ፍሬን ቢሉ ይችላል። ስለዚህ እዛ መኪና ላይ ሄዶ ሊቆም ይችላል። ሰውም ራሱ ሰራተኛውም ሊጎዳ ይችላል። ቢያንስ እነሱም ወጣ ብለው ወደ ገባ ባለ ቦታ ቢሰሩ ጥሩ ነው እላለሁ። ቢያንስ መስራት ያለባቸው ትንሽ ገባ ብለው ቢሰሩ ጥሩ ነው። የትኛውም ጎሚስታ እሺ ጠጋ ብለህ ከእግረኛ መንገድ 3 ሜትር ርቀ ስራ ከዚህ ወደዚህ እንዳትወጣ በተለው የትኛውም ጎሚስታ አያርቅም አይለም። ከህግ የበላይ የሆነ ማንም ሰው የለም ማለት ነው። ህግ አስከባሪው ስላሉ እነሱንም ያው ጎሚስታ ያስፈልጋል። መኪና በየመንገዱ ሊሄድ ስለሚችል አገልግሎት በሚሰጥበት ሳለ ላይ ጎማ ሊተኛበት የሆነ ነገር ሊሆን ስለሚችል በየቦታው ጎሚስታ እንዳለ ሆኖ ማለት ነው። እግረኛ መንገዱ አለ እኮ ወደ ውስጥ ገብቶ እንዲሰራ ፍቃድ የሰጠው አካል ያቺን ነገር አስተካክሏል ነው መስጠት ያለበት። ያ ፍቃድ ሰጪው አካል ማለት ነው ከዛ ወጥቶ ወደ ውጪ ካገኘ እዛ ላይ ተመጣጣኝውን እርምጃ ቢወስድ ደስ ይለኛል። በተለይ ፍቃድ አሰጣጥ ላይ በዚህ ላይ ባለድርሻ አካላት ወይ ንግድና ኢንዱስትሪ ሊሆን ይችላል እዛ አካባቢ በጣም ትልቅ ስራ መስራት ነው ያለበት። በተለይ ፍቃድ ሲሰጥ የመንገዱ ሁኔታ አለ ወይስ የሚለው ዝም ብሎ ብቻ ፍቃድ ፈልጋለሁ ሲል ከኛ ጋር መናገር ያስፈልጋል። ከመንገዱ ሁኔታ ማየት ያስፈልጋል። በአጠቃላይ ከባለ ትራፊክ ማኔጅመንቱን ጭምር ተቀናጅተን መሰራት አለባቸው። ሌላው የተበላሹ መንገዶች በዚህ ክረምት ብዙ ጊዜ ውሃ ከማቆራቋያ ብዙ ችግር ሊከሰት ስለሚችል ባለድርሻ አካባቢ እንደዚህ የተበላሹ መንገዶች ቶሎ ቶሎ ጥገና ወይም መሞላት ባለባቸው ነገሮች ሊያግዝ የሚችሉ ነገሮች መሆን አለበት። ስፒድ ባይኖር ፍጥነት ባይኖር ምንም ቢያክል ብትሮጥ የምትሸፍነው ሰዓት ስራ አይኖርም፣ ውሱን ነች። ቀስ ብለህ ስደርስ ግን ህይወት አተርፋለህ፣ ራስም ስራ ታከናውናለህ፣ ያው ለቤተሰብ ትኖራለህ። እና እኔ ሁሌ የምናገረው ስፒድ ነው። ስፒድ ማንኛውም ሹፌር መቆጣጠር አለበት። ስፒድ ቀስ ብሎ መሄድ አለበት። ከጎሚስታ ስራ ጋር ተያይዞ ለሚሰጥ የንግድ ፍቃድ የስራውን ቦታ ምቹና ለትራፊክ ፍሰቱ እንቅፋት አለመሆኑን ማረጋገጥ እንደ ቅድመ ሁኔታ መወሰድ ያለበት ቢሆንም ከገቢዎች ቢሮ የግብር ከፋይ መለያ ቁጥር ይዞ መምጣቱ ብቻ በቂ ሆኖ ቦታው ሳይታይ ፍቃድ እንደሚሰጠው በለሚኩራ ክፍለ ከተማ አስተዳደር ንግድ ጽሕፈት ቤት የንግድ ምዝገባና ፍቃድ አገልግሎት ባለሙያ አቶ ደስ የቤዛ ተናግረዋል።
በንግድ ጽፈት ቤቱ የንግድ ሬጉላቶሪና ኢንስፔክሽን ቡድን መሪ ወይዘሮ ሃና ክፍሌ በበኩላቸው ንግድ ፍቃድ የሚሰጣቸው በቤት ቁጥር በመሆኑ ከተፈቀደላቸው ቤት ውጪ ሲሰሩ ከተገኙ ንግድ ፍቃዱን እስከመሰረዝ የሚደርስ እርምጃ እንደሚወሰድባቸው ገልጸዋል። አንድ ሰው ወደ ንግድ ዓለም ሲቀላቀል በመጀመሪያ መለያ ቲን ነምበር ያስፈልጋል። እሱን ቲን ነምበር ለማውጣት ደግሞ ያከራይ ተከራይ ውል ያስፈልጋል ማለት ነው። እነኛ ያከራይ ተከራይ ውል በፊት 982011 ያከራይ ተከራይ ውል ይጠይቅ ነበር እንደኛ ሴክተር ማለት ነው። አሁን እሱ 1150 ላይ ያሻሻለበት ማሻ ያደረገበት አዋጅ አለ። ያከራይ ተከራይ ውል አጠይቅ ግን የተዘረዘሩ እንትኖች አሉ ዘርፎች ማለት ነው። ከዘርፎቹ መካከል አሁን ለምሳሌ የተሽከርካሪዎችን ለማውጣት 7 ቁጥር ነው። ከዛ ውስጥ ደግሞ የላባጆ ወይም ለጎሚስታ ለማውጣት 632213 ነው ማለት ነው። እሱ የጠቅላላ የጎሚስታ ስራ ይላል እጥበትን ሌሎችንም ይጨምራል። እሱን ላይሰንስ ሰጣልን ማለት ነው። ከዛ በኋላ ያለው ነው አሁን አንድ ነጋዴ አውጥቶ ባወጣበት አግባብ ነው እየሰራ ያለ የሚለውን የንግድ ምዝገባ እንትን የኢንስፔክሽን ሬጉላቶሪ የሚባል ቡድን አለ። እሱ ነው ቼክ የሚያደርግ ባለሙያዎችን በየብሎክ በመከፋፈል ቼክ የሚያስደርግበት ሁኔታ አለ። በሱ አግባብ ነው ላይሰንስ እንትን የሚለው። የኛ እንዳሰጣጣችን ግን አሁን ያከራይ ተከራይ ውል ይጠየቅ ነበር። አሁን የቀረበበት አግባብ አለ። እሱ በ1150 ያከራይ ተከራይ ውል በጽህፈት ቤታችን አንጠይቅም። ቲን ነምበር የሚሰጠው አካል ገቢዎች ነው ጠይቆ የሚሰጠው ማለት ነው። ጎሚስታ ፍቃድ ሲያወጡ ያው የሚሰጣቸው ፍቃድ በቤት አድራሻ ነው። የቤት አድራሻ አላቸው እና የሚሰሩት ቤት ውስጥ ነው ማለት ነው። በቤት አድራሻ ነው ፍቃድ የምንሰጣቸው። እኛ የምናደርገው መጀመሪያ ፍቃድ መኖሩን ቼክ እናደርጋለን። ከዛ በኋላ ግን በቤቱ ፍቃድ ባወጡበት ቤት ብቻ ስለሆነ መስራት ያለባቸው መጀመሪያ ማስጠንቀቂያ እንሰጣለን። ከዛ ከድርጊታቸው የማይቆጠቡ ከሆነ እስከ ድርጅታቸው ማሸግና ፍቃድ እስከመሰረዝ እንደርሳለን። ደንብም ይመለከተዋል። መንገድ ላይ የሚሰራን ስራ ሞር ደንቦች ናቸው እንትን የሚያደርጉት የሚያስተካክሉት። ግን እኛ አሁን እንደኛ እንደ ንግድ ጽህፈት ቤት አንድ ሰው ፍቃድ ካለው የመስራት መብት አለው። ኖርማሊ እኛ የምንቆጣጠረው ፍቃድ ካወጡበት ቤት ውጭ ስለሰሩ በሚል ነው እንትን የምንሰጣቸው ማስጠንቀቂያ የምንሰጣቸው ማለት ነው። ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ የመንገድ ላይ ትራፊክ አደጋ መከላከል የሁሉም ኃላፊነት ነው። ለውጥ ለማምጣት በትኩረት መስራትንም ይጠይቃል። በተለይም ተቋማት ለትራፊክ አደጋ መከሰት እንደ መንስኤ ለምናነሳው የጎሚስታ ስራ የንግድ ፍቃድ በሚሰጥበት ሂደት ላይ ያለውን ክፍተት በመድፈን ቁጥጥርና ክትትል እያደረጉ ተመጋጋቢና ተደጋጋፊ በሆነ ሀሳብ ተቀናጅተው ሊሰሩ ይገባል። አሁን ደግሞ ወቅቱ ክረምት እንደመሆኑ የበለጠ ለጥንቃቄ ትኩረት መስጠት ስለሚያስፈልግ በዚህ ዙሪያ የተላለፉ መልእክቶችን በማስከተል እኛ ከወዲሁ ተሰናበትን። ቸር ሰንብቱ። ለአሽከርካሪዎች አሁን ምንድነው ጎማቸውን ቢያስተካክሉ፣ ጥርስ ያለው ጎማ እንትን ቢሉ ቢጠቀሙ ጥሩ ነው። እግረኞችም ደግሞ በአብዛኛው እይታ ምሳሌ ዝናብና በሚዘንበት ጊዜ ለእይታ ስለሚጋረዱ ሹፌሮቹ፣ ስለዚህ እግረኞችም መጠንቀቅ አለባቸው። ራሳቸውን በመሻገሪያ ቦታ ላይ ቢሻገሩ ጥሩ ነው ብላለሁ። እግረኛም አንዳንዴ ያው ቀይ ያበራም ማነው አረንጓዴ በርተውም ዝም ብለውም ያቋርጣል። ሰዎችም ያው ልንሰለጥን ይገባል። ያው እግረኛ መሄድ ያለበት ነው መሄድ ያለበት። መንገድ በተዘጋ ቁጥር እግረኛ መሄጃ ስለሚያጣ ቀጥታ ወደ አስፋልቱ ይሄድና ለአደጋ ይጋለጣል። እግረኛም የራሱ እንትን የእግረኛ መንገድ እንዳይያዝበት ጎሚስታዎች መንገድ ላይ በሚጠቀሙበት ጊዜ ባለመኪኖች ጥንቃቄ ቢያደርጉ፣ መንገድ ላይ ባይሆኑ፣ በተሰጣቸው ቤት በሚሰሩበት ፍቃድ ገብተው ቢሰሩ። ሌላው ደግሞ ጎሚስታዎች ደግሞ እዛው በተሰጣቸው ፍቃድ ባሉበት ቤት መስራት ቢችሉ፣ ህዝብ ላይ እንዳልከው ይሄ የመኪና አደጋ ምንም ዘር ብሔር ምንም አይመርጥም፣ ሁሉም ስለሆነ የሚጎዳው። ሰውም ለመኪና አደጋ የሚጋለጠው መንገዱ እግረኛ መንገዱ ሲያዝበት ስለሆነ እነሱን ጥንቃቄ አድርገው በተሰጣቸው ቦታ ላይ ቢሰሩ ብዬ እመክራለሁ። እያንዳንዳችን አሽከርካሪም ሆነ ባለድርሻ አካላት እንዲሁም ቀደም ሲል የጠቀስናቸው እነዚህ ህገ ወጥ ጎሚስታ ትኩረት በመስጠት ይህንን እየደረሰ ያለ የትራፊክ አደጋ መታደግ ይጠበቅብናል የሚል መልእክት ነው ማስተላለፍ። በተለይ አሽከርካሪዎች ሊያሟላቸው ሊያዘጋጇቸው የሚችሉ ነገሮች የመኪና ደህንነታቸው ተሟልቶ አላልተሟላ፣ ጎማዬ ምን አክል ያስኬደኛል የሚለው ነገር፣ የጎማ ሊሾነቱ ምን ደረጃ ደርሰዋል፣ ዝናብ መጥረጊያ ይሰራል ወይ፣ አጠቃላይ የውሃ ዛካይ መኪናው ዙሪያውን ቼክ ከማድረግ አኳያ
ለክረምት የሚያስፈልጋቸው ነገሮች ተሟልቷል አልተሟላም ብለን ማየትና መቆጣጠር አብዛኛው የጎማዎችና ከዝናብ መጥረጊያ ካይ ሊያሟላቸው የሚገቡ ነገሮች መኖር አለበት። እግረኞችም በተለይ ወደ አስፋልት ሲሄድ ጃንጥላቸው ዝቅ አርገው ነው ከኋላ የሚታያቸው ነገሮች ይሉ ሸፍነው ነው የሚሻገሩት። ስለዚህ ስንሻገር ግራና ቀኝ ብቻ ማየት ሳይሆን ጃንጥላ ተከልሎ ለአደጋ ሊያጋልጠኝ ይችላል ያኛል ብቻ ሳይሆን እኔ ማየት አለብኝ የሚለው ነገር ላይ በጣም ትኩረት ማድረግ ነው ያለብንና ዝናቡ ብቻ የሆነ ብለን መፍራት ወይም ለዝናብ ጥንቃቄ ማድረግ ያለብን አለባበስ መልበስና ጃንጥላም ስንይዝ ከፍ አርገ ነው ራሳችን ለአደጋ በማያጋልጥ መልኩ መሆን አለበት እንጂ አብዛኞቹ አይታቸዋቸው እንደሆነ ጃንጥላውን ሸፍነውት ነው እስከታች ጸጉራቸው ወይም እስከ ኮፍያ እስከሚመስል ድረስ ሌላው ግራና ቀኝ በማያሳይ መልኩ ሸፍነው እየሄዱ ስለሆነ ይሄ ጥንቃቄ ማድረግ ነው ያለብን። አደጋ የበለጠ እንደሚበዛ ትኩረት አስበው ራሳቸውንም ከትራፊክ አደጋ ቤተሰባቸውንም ጭምር ጥንቃቄ ማድረግ ነው ያለባቸውና አብዛኛው ትምህርት ቤትም ዝግ ስለሚሆን ወላጆችም ዛካ ያለው ነገር በተለያየ መንገድ ላይ መውጣት መጫወት ወደ አስፋልት አካይ መውጣቶች ሊያጋጥም ስለሚችል ልጆችም ከሌላው ጊዜ የበለጠ ትኩረት ግንዛቤ ማስጨበጥ ስራ መሰራት አለበት። እኛም እንደ ህግ አስከባሪ እነዚህ ነገሮችን መነሻ አርገን በየእምነት ቦታዎች እያስተማርን ነው መኪናዎችን ተጠቅመን በላውድ ስፒከርም ጭምር የግንዛቤ መንሰጣቸው ነገር ተግባራዊ ማድረግ ከሁሉም ባለድርሻ ይተበቃል የሚል እምነት ነው ያለው። Second, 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 second